በኢትዮጵያ በተለያዩ አካባቢዎች የሚከሰቱ ድርቆች በቅንጅታዊ አሰራር ክፍተት በመባባስ ላይ መሆናቸው ተነገረ በቀጣይ ዓመትም የድርቅ ስጋት ያለባት ኢትዮጵያ እንደተለመደው ችግሩ በሚሊዮን የሚቆጠሩ የቁም እንስሳትን ህይወት ከማጥፋቱም በላይ የቅድመ መከላከል ስራ ካሁን ጀምሮ መከላከል እንዳለበት ተጠቁሟል ኢትዮጵያ ባለፉት 50 ዓመታት ከ16 ጊዜ በበለጠ የድርቅ አደጋ ያስተናገደች ሲሆን በቅርቡ በተከታታይ የዝናብ እጥረት በመከሰቱ ችግሩ ተባብሶ ከፍተኛ የእንስሳት ሀብት ውድመትና የአርብቶ አደሮችና ከፊል አርብቶ አደሮች ህልውናና የኑሮ ዘይቤ ከፍተኛ አደጋ ላይ ወድቋል የአደጋ መቋቋም አቅም ከጊዜ ወደ ጊዜ ከመሻሻል ይልቅ በአንዳንድ አካባቢዎች ተባብሶ ይገኛል ለችግሩ ዘላቂ መፍትሄ ለማፈላለግ ይረዳ ዘንድ በተለያዩ ተቋማት ያሉ በቆላና አርብቶ አደር አካባቢ የሚሰሩ ምሁራን የፓናል ውይይት አዘጋጅተዋል ከአምስት ዓመታት ቀደም ብለውን ከድርቅ ጋር በተያያዘ ያነሳ ነው ምክረ ሀሳብ ዛሬ ፈጻሜ አካል አላገኝም ይላሉ የውይይቱ አስተባባሪ የሆነው ፓስተር ፎረም ኢትዮጵያ ነው ላይ ለረጅም ጊዜ የኖረ ችግራችን ነው ምንድነው ነው የዝግጅት አቅማችን ነው ድርቅን የሚወስነው እኛ እንደ ፓስቶራሊስ ፎረም ኢትዮጵያ የዛሬ 25 ዓመት እንደዚህ አይነት ኮንፈረንስ አዘጋጅተን ነበረ የዛን ጊዜ የተነጋገርንባቸው ነጥቦች ራሳቸው አሁንም የምንነጋገርባቸው ናቸው ችግሩ በጣም የሚገርም ነው እየሰፋ እየሰፋ ይሄዳል በአንዳንድ ቦታ ለምሳሌ ባለፉት 50 ዓመታት ብቻ ብናስብ ኢትዮጵያ 16 ዋና ዋና ትልልቅ ድርቆችን አስተናግዳለች አሁን ይሄ ደግሞ የተወሰነ ጊዜ ዝናቡ በሚቋረጥበት ጊዜ ድግግሞሹ እየበዛ ነው የሚመጣው ምንድን ነው ይሄ የድርቅን የመቋቋም አቅም ማጣት ነው እየተከማቸ መጣ ነው የአንድ ጊዜ ጉዳይ አይደለም ይሄ ረጅም ጊዜ የመጣ ነው ገና ሳያገግም እየተመለሰ ችግሩ ስለሚመጣ እየተመላለሰ ነው የሚመጣው እና አሁንም ወደፊት ቅድምም በሪፖርቱ ላይ እንደተገለጸው ወይም ዚ ያሉት ወዳጆች ሲያቀርቡ እንደነበረው ገና የሚሞቱ አሉ ነው የሚሉት እና የተቀናጀ ስራ ይፈልጋል የቆለመማ ና አርብተዋደሩ ማህበረሰብ ለሀገሪቱ ጠቅላላ የግብርና ዘርፍ አስተዋጽኦ ወደ 33 ከመቶ ገደማ ሲሆን ለጠቅላላ ሀገራዊ ምርት ደግሞ አስተዋጽኦ ወደ 16 ከመቶ ገደማ ነው በዚህ ዘርፍ ለአብ የሚደርሰው ችግር ተባብሶ መቀጠል ደግሞ ጫናው ከፍተኛ ሲሆን ዋንኛ የችግሩ ምክንያት የቅንጅታዊ ስራዎች ማነስ እንደሆነ ነው የተጠቆመው በፖሊሲ ብቻ ሳይሆን በስራም ላይ የሚውሉ ድርጊቶችን በቅንጅት መሰራት አለበት ሀብት አንሱ አይደለም እኛ የ2019 ላይ ቼክ አርገን ነበረ የአርቡታደሩን የሀብት መጠን ያለውን ሀብት እዛ አካባቢ የሚደረጉ ኢንቨስትመንቶችን ሁሉ ካልኩሌት አድርገን አይተነው ነበረ ነበር እና ምንድነው የተረዳ ነው ይሄ ሁሉ ነገር ኢንቨስት እየተደረገ በዛ አካባቢ በድርቅ የሚጎዱት ወይንም በድህነት ወለል በታች ያሉት ያሉት አደር ቦታዎች ከናሽናል አቨሬጁ ዝቅተኛ ቦታ ላይ ነው ያሉት ሁል ጊዜ ከፍተኛ ቦታ ማለት ይቅርታ እና ይሄ ለምን ሆነ ብሎ መጠየቅና ቁጭ ብሎ መነጋገርም ያስፈልጋል የተቀናጀ ስራ ጉድለት ነው መሰረታዊ ችግሩ ብለን ነው የምናምነው የዝናቡ ጥረት ብቻም ሳይሆን የመቀናጀት ነው ሁሉም አንዳንዴ ትንንሽ ነገር ይዞ ነው የሚመጣው ትንሽ ነገር ይዞ መጣል ትንሽ ይሞክራል ከትልልቁ ጋራ ምን መሰራት አለበት ብሎ ማሰብ ያሰልጋል ና የተቀናጀ ና ሰፊ ስራ የሚጠይቅ ነው እንጂ የድርቅ ስራ ወይም እንደዚህ ድርቅን የመቋቋም አደጋን የመቋቋም አቅም በአንድ ድርጅት ወይ በአንድ አካል እንደዚህ ወይ በትን ስብስብ የሚሰራ አይደለም ባለፉት አመታት ድርቆ በተደጋጋሚ በመከሰት ላይ መሆኑን በማንሳት ስለምን ስለ ምን ሙሉ በሙሉ ማስቀረት ባይቻል እንኳን የሚያደርሰውን ጉዳት መቀነስ አልተቻለም የቅንጅት ስራው ምን ይመስላል የሚለውን ጥያቄ የመስኖና ቆላማ አካባቢዎች ሚኒስትሩ ዴታው ዶክተር እንሪያስ ጌታ አቅርበዋል ድርቁ እንደገናም ቀጥሎ የተከሰተ ስለሆነ ከሌሎች ባለድርሻዎች ጋር በመተባበር እየተሰሩ ያሉ ስራዎች እንዳለ ሆኖ በሚኒስትር መስሪያ ቤታችን በኩል 67 ሚሊዮን ብር ለዚህ አስቸኳይ ስራ ምላሽ ና ለዘላቂ ልማቱ በተለየ ሁኔታ ድርቅ በተከሰተባቸው አካባቢዎች እንዲተገበር ለማድረግ መድበን የውሃ ልማት ስራ ውሃዎችን የመጠገን የደረቁትን ውሃ እንደገና እንዲገኝ የማድረግ ስራ አዳዲስ ጉድጋዶችን የመቆፈር ኩሬዎችን የማዘጋጀት ስራዎችን የመስራት መስኖን አነስተኛ መስኖን የመስረት ልማቶችን የመስራት መስኖ ፓምፖችን የማቅረብ ስራዎችን እየሰራ ነው ያለ ነው እንደዚሁም ደግሞ የመኖ ልማት ስራ ለመኖ ልማቱ የሚያስፈልጉ የተለያዩ ግባቶችን በማቅረብ በመስኖ መኖ ለማልማት ስራን እየሰራን ያለንበት ሁኔታ ነው ያለው መኖ እጥረት ላጋጠማቸው ለአስቸኳይ ደግሞ መኖን ካመረቱ አካባቢዎች ከቆላማ አካባቢዎች መኖ በስፋት የተመረተባቸው ያሉ አካባቢዎች ስላሉ እነዚህን መኖ ከፍተኛ ደረጃ ወደ 65 ቤል የሚሆን መኖ ወደ እነዚህ አካባቢዎች አጓጉዘን ህብረተሰቡ ተደራሽ ለማድረግ ና ሞትን የእንስሳት ሞትን በሰው ላይ ደግሞ የሚደርሰውን ጉዳት ለመቀነስ ሰፊ ርብርብ እየተደረገ ያለው እንስሳት መድኒትንም በተመሳሳይ ሁኔታ እያቀረብን ያለንበት ሁኔታ ነው ያለው ከዓለም አቀፉ የአየር ንብረት ለውጥ ጋር ተያይዞ ድርቁ እንደሚከሰት ይታወቃል ና በመጫው ዓመት በተለይ ከዳር እስከ የካቲት ባሉት ወራት የድርቅ አደጋ ሊኖር እንደሚችል ይተነበያል በቅርቡ በኢትዮጵያ ምባ ኮሚሽን በቀረበ ሪፖርት በቦረና ዞን ብቻ 1 ሚሊዮን 300 እንስሳት መሞታቸውን ና 60 ሺህ የሚጠጉ አርብቶ አደሮች በተለያዩ መጠለያ ጣቢያዎች ውስጥ ይገኛሉ